ሰላም ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ላፕቶፕ ለመግዛት ወይም ደግሞ ሪፕሌስ ለማድረግ የፈለጋችሁ ሰዎች ካረንትሊ ያለውን የላፕቶፕ ዋጋ እንዲሁም ደግሞ እስከነ ሙሉ ስፔሲፊካቸው ወይም ደግሞ ስፔካቸው ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ። ዛሬ ይዤላችሁ የመጣሁት የHP ኤላይትቡክ እና 360 ናቸው። እነዚህ በተለያዩ አይነት ኮርስ፣ በተለያዩ አይነት RAM፣ በተለያዩ ሃርድ ዲስክ ስፔስ ያላቸው ላፕቶፖችና ዋጋቸውን አንድ ላይ ኮምፔር ያረኩኛ ጋቸዋለሁ። የትኛው ይሻላል የትኛው ልግዛ የሚለውንም ጥያቄ በዛው አብሬ የመመለስላችሁ ይሆናል ማለት ነው። አሁን ቀጥታ ወደ ፕሮሰሱ ገባለሁ። እንደምታውቁት HP PC ፕሪፈር ማድረገው ነው፣ ከሌሎች ላፕቶፖች ፕሪፈር ማድረገው HP PC ነው። አሪፍ የሆነ ብራንድ ነው። ሶ ከትንሹ ጀምሮ ወደ ትልቁ ከፍ ያለ እንሄዳለን ማለት ነው። እስከ መጨረሻ መከታተል እንዳረሱ። ስፔካቸውን እንዲሁም ደግሞ ላፕቶፖቹ ምን ይመስላሉ እንዲሁም ደግሞ ዋጋቸው ስንት ነው የሚለውን አሳያችኋለሁ። ይሄ የምታዩት ላፕቶፕ HP ኤላይትቡክ ኮራይ 5 ነው ማለት ነው። ከኮራይ 5 ነው የሚጀምሩት ያሉት ካረንትሊ እኔ ማሳጋችሁ ማለት ነው። ኮራይ 5 ነው ኮምፒውተሩ ኮራይ 5 ነው። ራሙ ካረንትሊ 4GB ነው ያለው። ራሙን ኢደዝ ማትሪክስ ኤክስፔንድ ማድረግ ቻላችሁ። በኋላ ላይ እስከ መጨረሻው ከተከታተላችሁ ቲፕ የምናግራችሁ ይሆናል ማለት ነው። ስቶሬጁ ወይም ደግሞ ሃርድ ዲስክ ስፔሱ 500GB ነው። ፕሮሰሰር ስፒዱ 2.5 ነው። የባትሪ ላይፉ ደግሞ ፉል ቻርጅ ሆኖ ፉል ቻርጅ እየተጠቀማችሁበት ከሆነ ለ5 ሰዓት ያስጠቀማችኋል። የስክሪን ሳይዙ 14.1 ኢንች ነው። ከዚህ ባለፈ ዌብካም ያለው HDMI እንዲሁም ደግሞ RG45 ሰፖርት ያደርጋል ማለት ነው። ስለዚህ ይሄ PC ካረንትሊ የተሸጠበት ያለው ዋጋ 21000 ብር ነው ማለት ነው። ስለዚህ 21000 ብር ገበያ ላይ ማግኘት ቻላችሁ። እንዴት ማግኘት እንቻለን በዚህ ብር ካላችሁ ደግሞ መጨረሻ ላይ ኮንታክት ስለማስቀምጥላችሁ እስከ መጨረሻው መከታተል እንዳትረሱ። ቀጣይ ሊስቴ ላይ ደግሞ ሌላ HP Core i5 አለ ማለት ነው። ሃይብሪድ የሚባለው ነው ይዤላችሁ የመጣሁት። ሃይብሪድ ማለት ሁለት ሃርድ ዲስክ ነው ያለው፣ እሱም SSD እንዲሁም ደግሞ HDD ሰፖርት የሚያደርግ ነው። ሶሊድ ስቴት ድራይቭ እና ሃርድ ዲስክ ድራይቭ ሰፖርት የሚያደርግ ነው ማለት ነው። ሞስት ኦፍ ታይም ምናልባት ልዩነቱ ዳት ማች ክሊር ካልሆነላችሁ SSD ሞር ፈጣን ነው። HDD ደግሞ ኮምፒውተሩን ስትጠቀሙበት ሊትል ቢት በጣም ፍዝዝ ያለ አይደለም፣ ነገር ግን ከSSD የተሻለ አይደለም ማለት ነው። ኤኒዌይስ ይህን ካልኩኝ አሁን ማሳያችሁ ይሄ PC ኮራይ 5 ነው። ከቀደሙ ጋር ተመሳሳይ ነው፣ ስፔካቸው ትንሽ ይለያያል ማለት ነው። 8GB ራም፣ ስቶሬጁ ደግሞ 256GB SSD ፕላስ 1 ቴራ ደግሞ ሃርድ ዲስክ ድራይቭ ሰፖርት ያደርጋል ማለት ነው። 8th generation computer ነው። የባትሪ ላይፉ ፉል ቻርጅ ሆኖ 5 ሰዓት ያስጠቅማቸዋል ማለት ነው። ከዛ ባለፈ ይሄን PC ከቀደሙ ለየት የሚያደርገው ምንድነው? ስቴሪዮ ስፒከር ያለው፣ ስክሪን ሳይዙ ተመሳሳይ ነው 14.4 ነው። ዌብካም ሰፖርት ያደርጋል፣ VGA ሰፖርት ያደርጋል፣ HDMI ሰፖርት ያደርጋል፣ ፊንገርፕሪንትም እንደዚሁ ሰፖርት ያደርጋል ማለት ነው። ክሎክ ስፒዱ 2.7 ነው። እንዲሁም ደግሞ ከዛ ባለፈ ማይክሮፎን የምትሰኩበት ጃክ አለው ወይም ደግሞ ሄድፎን የምትሰኩበት ጃክ አለው። ብሉቱዝም ሰፖርት ያደርጋል ማለት ነው። ይሄ ከረንትሊ የተሸጠበት ያለው ዋጋ 37200 ነው ማለት ነው። ይህንንም በዚህ መልኩ ማግኘት ይቻላችሁ። ከቅድሙ ጋር ኮራቸው ተመሳሳይ ነው፣ ነገር ግን ትንሽ ስፔካቸው ይለያያል ማለት ነው። አሁን ባልኳችሁ ይሄኛው ኤክስትራ SSD ያለው፣ ኤክስትራ ሃርድ ዲስክ ስፔስ አለው፣ ኤክስትራ ራም አለው፣ ከዛ ባለፈ ኤክስትራ ፊቸሮች አሉት ማለት ነው። ለዛ ነው ዋጋው ከዛኛው ከፍ ያለው ማለት ነው። ቀጣይ ሊስቴ ላይ ደግሞ ኮራይ 7 HP ላይትቡክ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ይሄ ኮምፒውተር አክቹዋሊ PC-ውን እንደዚሁ ካያችሁት በፒክቸሩ ላይ ወይም ደግሞ ሌሎች ቪዲዮ ላይ ወይም ደግሞ በአካል ሄዳችሁን ብታዩት ፊዚካሊ ያን ያህል ልዩነት የላቸውም። አንዳንዶቹ ላይት ናቸው፣ አንዳንዶቹ ትንሽ ከበድ ሊሉ ይችላሉ ማለት ነው። አሁን ይዤላችሁ የመጣሁት HP ላይትቡክ ኮራይ 7 ነው ማለት ነው። 6th ጀኔሬሽን ነው። 8GB ራም ነው። ይሄ 8GB ራም DDR4 የሚባል ራም ነው ማለት ነው። ይሄ DDR4 የሚባለው ሞር ከድሮዎቹ ወይም ደግሞ ድሮ ከምንጠቀመው የራም ዩዜጅ ትንሽ ፈጠን ያለ ነው ማለት ነው። ሶ ኮምፒውተራችን ሞር ቀልጠፍ ያለች ነው የምትሆነው ማለት ነው። እንዲሁም ደግሞ 256 SSD ፕላስ 1 ቴራባይት ሃርድ ዲስክ አለው ማለት ነው። ግራፊክሱ ኢንቴል HD ነው። ባትሪ ላይፉ 5 ሰዓት መቆየት ይችላል ፉል ቻርጅ ከሆነ በኋላ። ከዛ ባለፈ ስቴሪዮ ስፒከር ያለው፣ ስክሪን ሳይዙ 14.1 ነው። HDMI ፊንገርፕሪንት፣ RG45 ማይክሮፎን
ሄድፎን እንዲሁም ደግሞ ብሉቱዝ ሰፖርት የሚያደርግ ኮምፒውተር ነው ማለት ነው። ይሄ ካረንትሊ የተሸጠበት ያለው ዋጋ 31500 ብር ነው ማለት ነው። ይሄኛው በጣም አሪፍ ላፕቶፕ ነው። የትኛውን ለምረጥ የምትሉ ከሆነ ደግሞ ወደ መጨረሻ ላይ የምነግራችሁ ይሆናል። እስከመጨረሻው መከታተል እንዳትረሱኝ። አንድ ኮምፒውተር አለኝ፣ እሱን አይተን ቪዲዮውን እናገባደዳለን ማለት ነው። ሶ ቀጣይ ላፕቶፕ HP X 360 ዲግሪ ሮቴት የሚያደርግ ላፕቶፕ ነው ማለት ነው። ይሄ ላፕቶፕ በጣም አሪፍ ነው። ኮር i7 ነው፣ ከቀደሙ ጋር ተመሳሳይ ነው። ከፊዚካል አፒራንሱን ኮንሲደር ካረጋችሁ ትንሽ ዲፍረንሱ ምንድነው? ይሄ ላፕቶፕ 360 ሮቴት ማድረግ ይችላል ማለት ነው። ስለዚህ 360 ሮቴት አድርጋችሁ ስክሪኑ ለብቻ መጠቀም ትችላላችሁ ማለት ነው። ዲስፕሌይ ሳይዙ 13.3 ኢንች ነው ማለት ነው። ፕሮሰሰር ኮራይ 7 ዊዝ 8th generation ነው ማለት ነው። ሚሞሪው 8GB RAM ነው። እንዲሁም ደግሞ ስቶሬጁ 512 SSD ነው ማለት ነው። ሞስት ኦፍ ታይም እነዚህ SSD የሚባሉት 200 ምናምን ናቸው። ይሄኛው ኮምፒውተር ግን 512 SSD ሃርድ ስቶሬጅ አለው። ከዚህ ባለፈ ደግሞ ይሄ 8GB ራሙ DDR ነው ማለት ነው። ቅድም ዳልኳችሁ DDR ሌተስት የሆነው DDR ነው ከረንትሊ እየተጠቀሙበት ያለው። ሞር ኤፊሽንት ነው፣ ፈጣን ነው፣ ሎ ፓወር ቮልቴጅ ነው የሚጠቀመው ነው። እንዲሁም ደግሞ 360 ሮቴት ማድረግ የሚችል እንዲሁም ደግሞ ተች ስክሪን ሰፖርት የሚያደርግ ላፕቶፕ ነው ማለት ነው። ስለዚህ ይሄንን ኮንሲደር ማድረግ ቻላችሁ። ዋጋው ደግሞ 48500 ብር ነው ማለት ነው። የዚህ ካረንትሊ ዋጋው 48500 ብር ነው ማለት ነው። ስለዚህ ይሄኛውም ኮንሲደር ካደረጋችሁ ይሄኛውንም ላፕቶፕ ቼክ አውት ማድረግ ትችላላችሁ ማለት ነው። መጠየቅ ትችላላችሁ። HP X 360 ላፕቶፕ የሚባል መጨረሻ ላይ እንደ ቦነስ አንድ ላፕቶፕ ልጨምርላችሁ። ይሄኛው ስፔሻሊ ለተማሪዎች በጣም ቤስት የሚባል ስቱደንት ላፕቶፕ ነው ማለት ነው። ቅድም እንዳልኳችሁ SSD እና HDD ሰፖርት ያደርጋል ማለት ነው። ሶሊድ ስቴት ድራይቭ እና ሃርድ ዲስክ ድራይቭን ሰፖርት ያደርጋል። ለተማሪ በቂ የሚባል ላፕቶፕ ነው ማለት ነው። ኮር አይ 5 ነው። ራሙ 8GB ነው። ስቶሬጅ 1 ቴራባይት ፕላስ ደግሞ 256GB ሶሊድ ስቴት ድራይቭ አለው ማለት ነው። 6 ጀኔሬሽን ኮምፒውተር ላፕቶፕ ነው። 5 አወር ፉል ቻርጅ ከሆነ በኋላ 5 ሰዓት ድረስ ማገልገል ይችላል፣ መቆየት ይችላል። ስቴሪዮ ስፒከር ያለው ስክሪን ሳይዙ 14.1 ነው። ዌብካም ቪጄ ኤችዲኤምአይ ፊንገርፕሪንት ሰፖርት የሚያደርግ ላፕቶፕ ነው ማለት ነው። ክሎክ ስፒዱ 2.5 ነው። ከዚህ ባለፈ ማይክሮፎን፣ ሄድፎን ወይም ደግሞ ብሉቱዝ ያላቸው ናቸው ማለት ነው። ስፔሻል አዲሽናሊ ይህንን ላፕቶፕ ለየት የሚያደርገው ሲም ካርድ ሰፖርት ያደርጋል ማለት ነው። እንዲሁም ደግሞ ኪቦርዱን በምትጠቀሙበት ጊዜ ኪቦርድ ባክላይት አለው ማለት ነው። ስለዚህ ኪቦርድ ባክላይት ስላለው መጠቀም ትችላላችሁ ማለት ነው። ለተማሪዎች በጣም አሪፍ የሆነ ላፕቶፕ ነው። ዋጋው 27350 ብር ነው ማለት ነው። ይሄኛውን እንደ ቦነስ ኮንሲደር ማድረግ ትችላላችሁ። ሶ ላፕቶፕ የምገዙ ከሆነ እነዚህን ላፕቶፖች ኮንሲደር ማድረግ ትችላላችሁ። ኔክስት ቪዲዮ ላይ ደግሞ ሌሎች ላፕቶፖች እና ዋጋቸውን ይዤላችሁ የምመጣ ይሆናል ማለት ነው። የትኛውን ልግዛ ብላችሁ ኮንሲደር የምታደርጉት ከሆነ መጀመሪያ ከመግዛታችሁ በፊት ለምንድን ነው የምጠቀሙ የሚለውን ነገር ኮንሲደር ማድረግ አለባችሁ። የምትጠቀሙት ጀስት አንዳንድ ፊልሞችን፣ ፎቶሾፖችን ወይም ደግሞ ትናንሽ የሆኑ ጥቃቅን የሆኑ ዳትማች ስቶሬጅ ዳትማች ፕሮሰሰር ስፒድ ዳትማች ራም የማይፈልጉ አክቲቪቲዎችን ፐርፎርም ታደረጉ ከሆነ ኮራይ ፋይፎችን መጠቀም ትችላላችሁ። ስፔሻሊ 20,000 ቅድም ያልኳችሁንም 20,000 ያልኳችሁን ላፕቶፕ መግዛት ትችላላችሁ። በቂ ነው። እሱን ገዝታችሁ 20,900 ብር ገዝታችሁ ያልኳችሁ 20,900 ብር ነው። እሱን ገዝታችሁ ምን ማድረግ ትችላላችሁ? ራሙን አፕግሬድ ማድረግ ትችላላችሁ ማለት ነው። ራሙን አፕግሬድ ካረጋችሁት ለተማሪ በቂ ነው። ነገር ግን ያው ኤክስትራ ፊቸሮችን ከፈለጋችሁ ደግሞ መጨረሻ ላይ ሰጀስት ያደረኳችሁን ላፕቶፕ መጠቀም ትችላላችሁ። አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ላፕቶፖቹን መግዛት የምትፈልጉ ከሆነ በዚህ ስልክ ቁጥር ቴክስት ወይም ደግሞ መደወል ትችላላችሁ ማለት ነው። አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ቪዲዮ ላይ ደግሞ ሌሎች ላፕቶፖችና ዋጋቸውን ይዤላችሁ መጣለሁ። መግዛት የምትፈልጉ ሰዎች በዚህ ስልክ ቁጥር መደወል ትችላላችሁ ማለት ነው። ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ጥያቄ ካላችሁ ኮመንት ሴክሽን ላይ ድሮፕ አድርጉልኝ፣ ጥያቄያችሁን በሙሉ መልሳለሁ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።